አዶልፍ ፓርለሳክ ተርጓሚ ተጫነ ጀብሬ መኮንን አሳታሚ አዲስ አበባ ዩኒቨርሲቲ ፕሬስ ተራኪ ተፈሪ አለሙ የሐበሻ ጀብዱ የበቆሎን አዝመራ ያየው ሰራዊታችን ያላጋጅ ያንን የበቆሎ አዝመራ ዘመተበትና ከጥቂት ጊዜ በኋላ ያ የበቆሎ አዝመራ ለምልክት ሳይቀር ድራሹ ተፋ። ከዚህ ዘረፋ በኋላ ሰራዊታችን በጉዞ ቀጥሎ ድልድይ የምትባል ቀበሌ ስንደርስ አዳራችን በድልድይ እንዲሆን ተወሰነና ድንኳኖቻችንን ጣል። በድልድይ የጦር ሰፈራችን እንደተለመደው የራስ ካሳብ ሳዮች ግብር አዘጋጁና ግብር ገባን። ይገርማል። ያንን ምስረኛ ፈረንጅም ዘቦች አምጥተው እኛ ጋር አስቀመጡት። በግብር ላይ የአዲስ ፈረንጅ ኒድስትሮም እንደሚባልና ዜግነቱ ስዊድናዊ ሲሆን የተወለደው አስመራ እንደሆነ ነገረን። ቀጥሎም አሁን የራስ ካሳ እስረኛ እንደሆነም አክሎ ነገረን። ግን በምን ምክንያት የራስ ካሳ እስረኛ ሊሆን እንደቻለ ኒድስትሮም ሚስጥሩን ለራሱ ተወ። የኔ ግምት ብቻ ሊሆን ይችላል። ኒድስትሮም ራስ ካሳ ሁለተኛውን የጣሊያኖቹን መልእክት ይዞ የመጣ ሰው መሰለኝ። አሁንም ግምት ብቻ ነው። ኒድስትሮም ለራስ ካሳ ይዞት የመጣው መልእክት ደብዳቤ ማስፈራራትና ኃይለ ቃል የበዛበት ነገር መሰለኝ። ለዚህም ሳይሆን አልቀረም ራስ ካሳ በጣም ተበሳጭተው ኒድስትሮምን ያሰሩት። እንዳልኩት ይሄ የኔ ግምት ብቻ ነው። ከሁኔታዎች መረዳት እንደምንችለው ራስ ካሳ አንቱ የሚባሉ ትልቅ ዲፕሎማት መሆናቸው ነው። ጣሊያኖች በተደጋጋሚ ላቀረቡላቸው የድርድር ሐሳቦችና ሌላም ሌላም ነገሮች በሚያወላውልና በሚያደናግር መልሳቸው ጣሊያኖቹን ሲያደናግሩ ማለት እሺም እምቢም ሳይሉ እነሆ አንድ ወር ሙሉ የጣሊያን አውሮፕላኖች ሰላም ሰጥተውን አንድም ወታደር ሳናጣ ቀጥ ብለን ያለምንም ችግር ወደ ጦር ግንባር እየተቃረብን ነው። ጋው ራስ ካሳ በዚህ ዲፕሎማሲያቸው ለሰራዊታቸው የሚበቃውን ያህል ጊዜ ገዝተዋል። ከግብር በኋላ ራስ ካሳ ከዙፋናቸው አሰሩኝና ነገ ጸጉረ ልውጡን ፈረንጅ ስዊድናዊውን ኒድስትሮምን ከጠባቂዎች ጋር ወደ ደሴ ለንጉሠ ነገሥቱ እንደሚልኩት ነገሩኝ። ባሸንጌ ሐይቅ ወጣቱ ስዊድናዊ ሚስዮን ጉብኝት በኋላ ራስ ካሳ ኮንትሮል ምዳቸው ውጪ በፍጥነት ወደ ሰሜን ጦር ግንባር ጦራቸውን ይዘው መገስገስ ጀመሩ። እስከዛሬ ቀን ድረስ ወታደሮች ድንኳኖችን ነቃቅለው ወታደሩን ከያደረበት ጥሻት ሰብስቦ ለጉዞ እስኪዘጋጁ ድረስ ሁለትም ሶስትም ሰዓት በተንቀሳቃሽ ዙፋናቸው ላይ ተቀምጠው ወይ አካባቢውን ነዋሪዎች ችግር ይፈታሉ አሊያም ደግሞ ዝም ብለው ከበታች ሹማምንቶች ጋር እየቀለዱ ያወራሉ። አንድም ቀን ለጉዞ ተጣድፈው አያቁም ነበር። ብዙ ጊዜ በተደጋጋሚ ማለት ይቻላል ራስ ካሳን ወደ ሰሜኑ የጦር ግንባር በተቻለ ፍጥነት ቶሎ ቶሎ እንድንሄድ ቦተውትም ሁሌም ትከሻቸውን በግዴለሽነት ነቅነቅ አድርገው ያ ፈገግታቸው ሳይለያቸው አይዞን የምሰራውን ነገር አቃለሁ አይነት ነገር ይመልሱልኝ ነበር። አዎ ራስ ካሳ ፍጹም እርግጠኛ ነበሩ የጣሊያን አውሮፕላኖች ጦራቸውን እንደማይደበድቡ። የድልድይን የጦር ሰፈር ለቀን ከወጣንባት ቀን ማለዳ ጀምሮ ገና ከመንጋቱ በፊት ከጥቂት አጃቢ የክብር ዘብ ወታደሮቻቸው ጋር ብቻ የጦር ሰፈሮቻችንን ለቀው ወደፊት መሄድ ጀመሩ። ጧት ከእንቅልፌ ስነቃ
ራስ ካሳ ገና ድሮ ከጦር ሰፈር ወጥቶ ሄደዋል። ድንኳኖችም ትናንት በዚህ ጦር ሰፈር ለመቆማቸው ምንም አይነት ምልክት ሳይተው ድራሻቸው ተፍቷል። ላው ራስ ካሳ ጥብቅ ትዕዛዝ ወታደሮች ነግቶ ፀሐይ ከመውጣቷ በፊት ነቃቅለው በመጋዣዎች ነው ወደፊት ሄደዋል። አሁን ራስ ካሳ ጣሊያኖች በጉዟችን ላይ በአውሮፕላኖቻቸው በቦምብ ይደበድቡናል የሚል ስጋት አድሮባቸዋል። ግን ይህንን ድንገተኛ ስጋታቸውንና ፍርሃታቸውን እንዴት ብሎ መረዳት ይቻላል? ብቸኛው ማብራሪያ ስዊድናዊው ኒልስትሮም ይዞት የመጣው የጣሊያኖች ደብዳቤ ብቻ ነው። አሁን ጓዴ ብሬርም ከእንቅልፉ ስለተነሳ በፍጥነት ተጉዘን የራስ ካሳን ጦር ቢያንስ ጅራቱን መያዝ አለብን። ለእኛ ፈረንጆች ደህንነት ጥበቃ 20 የሚያህሉ ወታደሮች ቢኖሩንም ዛሬ ከኔ ከብሬርና ካቱ ተሰማ በስተቀር አንዳቸውም የእኛ ጠባቂ ወታደሮች ባጠገባችን የሉም። እንዲህ በዚያ ሁሉ የባለ አገር ወታደሮች መሃል ካቶ ተሰማ ጋራ ብቻችን እንደቆምን ራቅ ብሎ በእኛ ላይ የሚፎክሩና የሚዝቱ ወታደሮችን መስማት ጀመርን። የእኛ ጠባቂዎች በጦር ሰፈር ሲንቀዋለሉ ባጠገባችን ያሉና የእኛ ጠባቂ አቶ ተሰማ ብቻ ናቸው። አቶ ተሰማ እነዚህም ባለ አገሮች እንደምን ብቻቸውን ማቆም ማገድና እኛ ጣሊያኖች እንዳልሆንን ማስረዳት ይቻላቸዋል። ስድቦቹና ዛቻዎቹ እየቀረቡና እየጠነከሩ መጡ። እነዚያ ጣሊያኖች እዛ ምን ይሰራሉ? ይላል ከፎካሪያቸው አንዱ። ወይ ጉድ ወይ ድፍረት! ይላል ሌላው። ጉድ ጉድ! ሀገራችንን መውረራቸው መድፈራቸው አንሶ እዚህ መሃላችን ይንሸራሸራሉ። ጉድ ጉድ! ይላል ሌላው። ጎበዝ ምናተ ካል ያስፈልጋል። እዚሁ በእነዚሁ ላይ ጣሊያኖችን መግደል እንጀምር፣ ሌላው ሐሳብ ያቀርባል። ታማኙና ደፋሩ የእኛ ጠባቂ ወታደሮች አለቃ አቶ ተሰማ ጠመንጃቸውን አቀባብለው ዘግዝቀው እንዲያዙ፣ ተው ተው ተው፣ የራስ ካሳ ፈረንጆች ናቸው፣ ተው ብያሃለሁ፣ ተው እያሉ በእነዚህ በሚሳደቡና በሚዝቱ ወታደሮች መሃል እንደ ተቆጣ ነበር ሲያጉረጠርጡ፣ ያ ይሳደብ ይዝት የነበረው ባለ አገር ወታደር መንገዱን ከፈተልን እና አቶ ተሰማም ፈረሶቻችንን ስላመጡልን ከነዚህ ወደፊት ከሚጠብቀን መከራ ከወዲሁ ሊገላግሉን ከተነሱት ኢትዮጵያውያን የገበሬ ወታደሮች ቄራ ወጥተን የራስ ካሳን ዋና ቀዳሚ ጦር ፍለጋ ወደፊት ሄድን። በበኩሌ በእነዚህ ኢትዮጵያውያን የገበሬ ወታደሮች አልፈርድባቸውም። ጣሊያኖች ናቸው የሀገራቸውን ድንበር ጥሰው የገቡት። ጣሊያኖችን ባገኙት ቦታና አጋጣሚ ሁሉ ቢገሉ የሚቃወም ሆነ የሚቀየም ልብ የለኝም። ችግሩ ታዲያ እነዚህ የባለ አገር ወታደሮች በአውሮፓ ከጣሊያኖች ሌላ ሌሎች የአውሮፓ አገሮች ውስጥ ሌሎች ፈረንጆች መኖራቸውን አለማወቃቸው ነው። የነገራቸው ያስረዳቸው ሰው የለምና ለነሱ ቆዳው ነጣ ያለ ፈረንጅ ሁሉ ጣሊያን ነው። ጣሊያን ደግሞ ጠላት ነው። ጠላት እስከሆነ ድረስ ለጠላት የተደገሰው ድግስ ሁሉ እስከ እንጥፍጣፊው ይገባዋል። በጉዟችን ገፍተን በየሸለቆ በየጅረቱ ታጉረው በፍጥነት ወደፊት እንዳንሄድ ከሚያግዱን ከብቶችና የጭነት አጋሰሶች ጋር እየተጋፋን ስንጓዝ ቆይተን በመጨረሻ ከፊት ለፊታችን ወደፊት የሚሄዱ ጸጉራቸውን እንደ ማንኛውም ኢትዮጵያዊ ጦረኛ ሁሉ ያጎፈሩ ታጣቂ ፈረሰኛ ወታደሮችን ማየት ጀመርን። ምንጊዜም ቢሆን ለምን እንደሆነ በማይገባኝ ምክንያት አብዛኛው የራስ ካሳ የክብር ዘብ ወታደሮች ካላቸው የኢትዮጵያ ወታደሮች የደንብ ልብስ ኮቱን ብቻ ለብሰው በላዩ ላይ ነጠላቸውን ወገባቸው ላይ አስረው ዝናራቸውን በላዩ ላይ ጠምጥመው በፈረሶቻቸው ላይ ተጀንነው እንደ ሁልጊዜው ሁሉ ሲሄዱ አየን። አዎ እነዚህ በትክክል የራስ ካሳ ወታደሮች ናቸው። ይሄ ማለት ደግሞ ወደ ራስ ካሳ የተቃረብን መተናል ማለት ነው። እናም ከ
ከነዚህ የራስ ካሳ ወታደሮች ጋር ተቀላቅለን ወደፊት ሄድን። አሁን ከነዚህ የራስ ካሳ ወታደሮች ጋር ያዝናትን የሸለቆ መንገድ ተከትለን ብንሄድ እርግጠኛ ነኝ ወደ ዋናው መንገድ እስክንወጣ 2-3 ሰዓት ይፈጅብናል። እነዚህ ወታደሮች ግን እስከዛሬ ባረገጡት ምንም በማያውቁት መሬት ላይ ሁሉ ታላቅ ፍጥነት አካባቢውን የማጥናትና ቶሎ የመወሰን ልዩ የተፈጥሮ ችሎታ አላቸው። አንዱ መትረየስ በትከሻው የተሸከመ ቆፍጣና ጎልምሳ ጦረኛ የሸለቆዋ መንገድ ለቆ እጅግ በሚያስተንቅ ፍጥነት በትከሻው ምንም ነገር እንዳልተሸከመ ሁሉ ገደሉን እየቧጠጠ ወደ አፋፍ ወጣ። አለቃ ነገር ነው መሰለኝ በርካታ ወታደሮቹ ተከትለውት ከሱ ፍጥነት በማይተናነስ ሁኔታ ገደሉን ወጥተው አፋፍ ላይ ያንን መትረየስ እስካሁን ከትከሻው ላይ ያላወረደውን የጦር አለቃቸውን ከበው ቆመው ቁልቁል የሰራዊቱን አካሄድ መቃኘት ጀመሩ። አዎ፣ እዚያች አፋፍ ላይ ሆኖ የራስ ካሳን ጦር አካሄድ በትክክል ማየት ይቻላል። እናም ወጣቱ ሹም አካባቢውን በፍጥነት ካጠና በኋላ ራስ ካሳ ማረፊያ የሚሆን ቦታ ፍለጋ ከነ ጦሩ ወደፊት ሄደ። ራስ ካሳና ካጀባቸው የክብር ዘባቸው ጦር ኋላ የንጉሠ ነገሥቱ አማካሪ ቀኛዝማች ደህኔ ይሄዳል። እኛም ከዚሁ ቀኛዝማች ጋር ተቀላቅለን ከጎኑ መሄድ ጀመርን። እንዲህ ከቀኛዝማች ደህኔ ጎን ስንሄድ ሦስተኛው የራስ ካሳ የግል አሽከር በጀርባው አንዲት ከፍ ያለች ተጣጣፊ ወንበር ተሸክሞ በሁለቱ አሽከር ጓደኞቹ ላይ ለመድረስ ሲሮጥ ተጣጣፊዋ ወንበር ላይ በወርቅ ቀለም በተቀባች አንዲት ብረት ላይ ሜዲን ቼኮስሎቫኪያ ይላል። ይገርማል። የቼኮስሎቫኪያ ምርት በገጠሪቱ ኢትዮጵያ ማየት ምን ያህል ያስገርማል። ከኛ በኋላ አብዛኛው ሹማምንት አስቂኙን ጥቁር ሹላዋን በርኖስ ደርቦ ሲሄድ ያለባበሳቸው በአውሮፓ በመካከለኛው ዘመን ጊዜ የነበሩትን ዘራፊ ሽፍቶችን አስመስሏቸዋል። እንዲህ በዚህ መልክ ስንጓዝ ከአዲስ አበባ ጋር ረዘም ላለ ጊዜ ግንኙነት አልነበረንም። ኖ ዛሬ እኛ ስልከኞች ገመዶቻቸውን ዘርግተው ግንኙነት ከአዲስ አበባ ጋር ለማድረግ እየሞከሩ ነው። መላው ዓለም ስለዚህ ጦርነት ምን እያለ እንደሆነ ምንም የምናውቀው ነገር የለም። ጣሊያኖች እንኳን የት ደርሰው እንደሆነ እስካሁን የሰማነውም የምናውቀውም ነገር የለም። ምናልባትም መቀሌም በእጃቸው ወድቃ ሊሆን ይችላል። ምናልባትም ጣሊያኖች ወደ አምባላጌ ዘልቀውም ሊሆን ይችላል። ብቻ ምንም አናውቅምና ጠቅላላ ተስፋችንን በዚቹ ስልክ ላይ ጥለን በታላቅ ትዕግስት መጠባበቅ ጀመርን። የስልክ ግንኙነት ለማግኘት 2-3 ሰዓት ምናልባትም ከዚያም ጊዜ በላይ ሊፈጅ ይችላል። አንዳንዴም ቀኑን ሙሉ ተሞክሮ ፈጽሞ ላይሳካ ይችላል። ለጊዜው የምናውቀው ነገር ቢኖር የራስዩን መንገሻ ጦር በአድዋ ከሶስት ክፍለ ጦሮች ጋር ተዋግቶ የማይሆን መሆኑን ሲረዳ ወደ ተንቤን ሄዶ የእኛ ጦር እስኪደርስ ድረስ በጫካ መግባቱንና የጣሊያኑ ጦር ያለ ብዙ ችግር በትግራይ መሬት ላይ እየተንሸራሸረ ወደፊት መሄዱን ብቻ ነው። የጠላት ጦር ከፊታችን። ቀን መቁጠሪያው ህዳር 3 ቀን 1935 ዓ ም እንደ አውሮፓውያን አቆጣጠር ያሳያል። ጣሊያን የኢትዮጵያን ድንበር ጥሳ ከገባች ድፍን ወር መሆኑ ነው። የራስ ካሳ ጦር ወደ ሰሜን ገስግሶ ወራሪው የጣሊያን ጦር ወደ መሃል አገር ዘልቆ እንዳይገባ ተዋግቶ ማቆም አለበት። ከመጀመሪያው ወደ መሃል አገር ከሚገሰግሰው የጣሊያን ብርጌድ ወይም ክፍለ ጦር የሚለዩን የተወሰኑ ተራራዎችና ብዙ ስርጥ የበዛባቸው አስቸጋሪዎቹ የቆላማው ቀበሌ መንገዶች ብቻ ናቸው።
ትላም ማታ ራስ የራዲዮ ፕሮቴሮችን አስተርተው ከንጉሰ ነገስቱ ጋር ያገናኙዋቸው ዘንድ አዘዙ። የራዲዮ ግንኙነት ምን ያህል አደገኛ እንደሆነና በቀላሉ ሊያጋልጥን እንደሚችል ቦታውተም ራስ ካሳ ሳቅ ብሎና ትከሻዬን ቸብ ቸብ እያደረጉ አይዞ እኔና እሳቸው የሚስጥር ቃል አለን፣ ተነጋግረንበታል። ከንጉሴና ተኔ በቀር ማንም አያውቀው አሉ። በኋላ ላይ እንደታየው እውነት ነበረኝ። ራሱ ማርሻል ባዶሊዮ ብዙ ጊዜ ከንጉሰ ነገስቱ የሚተላለፉ ወታደራዊ አመራሮች በሰሜን ካለው የኢትዮጵያ ከፍተኛ የጦር መሪዎች ሳይደርሱ በፊት እጁ ይገባ እንደነበረ አምኖ ተናግሯል። ኢጣሊያን የሬዲዮ ኦፕሬተሮች ከንጉሱ የሚተላለፉና ለኛ ቀልጣፋ ኦፕሬተሮች እንኳ ለፍቺ ጊዜ የሚወስዱ መመሪያዎችን ያላንዳች ቁልፍ በቀላሉ ይፈቱ እንደነበር በኋላ ላይ አይተናል። ከዚህ ሁሉ ሌላ የኛ ዋላቀርና ደካማ ራዲዮ ልትስበው የማትችለውን የሬዲዮ ትዕዛዝ በቀላሉ ስበው እጃቸው ያስገቡ ነበር። አዎ፣ እቺ መከረኛ የማትረባ ሬዲዮ አንድ ቀን የሰፈርንበትን ቦታ አጋልጣ ለጥላት እንደምትሰጠን የነበረኝ ፍራቻ ትክክል ነበር። አንድ ቀን ማለዳ ራስ ካሳ ከጥቂት ወታደሮች ጋር በቅርብ ወዳለች አንዲት ጥንታዊ ቤተ ክርስቲያን እንደሄዱ እኔም በድንኳን የተቀምጬ በቁራጭ መስተዋት ፊቴን እያየሁ ጥሜን ለመላጨት ስታገል አንድ አሽከር ከድንኳኔ በራፍ ተገትሮ ጣሊያኖች ጣሊያኖች መጡ፣ ቶሎ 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 ጌታዬ እያለ ይዘላብር ጀመር። አሽከሩ በጣም ተረብሿል። ጣሊያኖች ከእኛ ቢያንስ 200 ኪሎ ሜትር ርቀው እንዳሉ በተሰባበረ አማርኛ ላስረዳው ስሞክር ለእኔ መናገሩ አጉል ድካም መስሎ ስለተሰማው ጣሊያኖች መጡ ጣሊያኖች መጡ ጣሊያኖች መጡ እያለ በየድንኳኖቹ በራፍ ጩኸቱን ለቀቀው። ሁኔታው አስገርሞኝ ከድንኳኔ ስወጣ የሚያጉረመርም የአውሮፕላን ድምፅ ሰማውና የጦር ሜዳ መነጽሬን አስተካክዬ ሰማዩን ቃኘው። አዎ፣ ባለ ሶስቱ ሞተር ላልቆቹ የጣሊያን አውሮፕላኖች ነበሩ። በግምት 2000 ሜትር ከፍታ ላይ ተንሳፈው ወደ እኛ ይበሩ ነበር። የኔ ተንቀሳቃሽ ድንኳን ሁሌም የምትቆመው ከራስ ትልልቅ ድንኳኖች ጎን ስለሆነ ለጀማሪ አውሮፕላን አብራሪም ቢሆን በቀላሉ ኢላማ ውስጥ የምትገባ ነበረች እና እቃ ንብረት ለማሸሽ ቀርቶ የገዛ ነብስን ለማዳን መሸሸጊያ ቢጤ እንኳን ለመፈለግ ዘግይቶ ነበር። በርካታ ወታደሮች ጠመንጃቸውን እየፈላለጉ ድንጋይ ተንተርሰው ለተኩስ ተዘጋጅተዋል። በርከት ያሉ ሴቶችና ሕፃናት በመረበሽ ከወዲያ ወዲህ ነፍስ አውጪኝ ይሮጣሉ። አውሮፕላኖቹ በሰፈራችን አናት ላይ ሲያንዣብቡ ሰፈራችን ቀውጢ ሆነች። ተራራውን ታቅፎ የመሸገው ጦራችን በእነዚህ የሰይጣን ቆርቆሮዎች ላይ የጥይት ናዳውን በከንቱ አርከፈከፈው። አብዛኛው ወታደር አውሮፕላን ሲያይ የመጀመሪያ ጊዜ በመሆኑ ጎበዝ ተኳሽነቱን ሀገር ምድሩ የመሰከረለት ጀግና እንደምን ይችን ቆርቆሮ ሊስት እንደቻለ እያሰበ ይገርማል። ብቻ ካሮጌ ጠመንጃዎች አፍ ውልቅ እያለች የምትወጣው የባሩድ ጭስ ለጣሊያን ልምድ ያላቸው አብራሪዎች የጦር ሰፈራችንን አሰፋፈር አጋልጣ ሰጠች። አውሮፕላኖቹ ሰፈራችንን ቃኝተው ሲያልፉን ያላዩን መስሎን ለጊዜው ተደሰትን። ግን ብዙም ሳይቆዩ የአሸንጌን ሐይቅ ዞረው በጦር ሰፈራችን አናት ላይ ዝቅ ብለው ሲበሩ እንዳገኙን ተረዳን። ከአሁን በኋላ ጥንቅቆችና ለጣሊያን አውሮፕላኖች የቦምብ ውርጅብኝ ዝግጁ መሆን እንዳለብን ሁላችንም ተረዳን። ራስ ካሳ ከቤተ ክርስቲያኗ እንደተመለሱ በአስቸኳይ ሹማምንቱን ለምክር ጠርተው ከመከሩ በኋላ በተቻለ ፍጥነት ከጣሊያኖች የቦምብ ውርጅብኝ መከላከያ ምሽግ እንዲቆፈር ለሹማምንቱ ትእዛዝ ሰጡ። ሐሳቡ በጣም ጥሩና ጠቃሚ ነበር፣ ግን በኢትዮጵያ ምድር ተግባራዊ ማድረግ አስቸጋሪና ፈጽሞ የማይቻል ነገር ነበር።
እንኳን ተራው የገበሬ ወታደር ይቅርና አሉ ከሚባሉት ታላላቅ ሹማምንቶች እንኳን ያ እንዲቆፈር የታዘዘው ከጣሊያኖች አውሮፕላን የቦምብ ውርጅብኝ መከላከያ ወይም መሸሸጊያ ምሽግ ምን እንደሚመስልና እንዴትስ መቆፈር እንዳለበት የሚያውቅ አንድም ሰው አልነበረም። እንደዚህም ሆኖ አሁን ከሰባ ሺህ የሚበልጠው የራስ ካሳ ሰራዊት ውስጥ አንድ ከጥቂት ወራት በፊት በአዲስ አበባ በእንግሊዝ ኤምባሲ ግቢ ውስጥ ከአውሮፕላን ቦምብ መከላከያ ምሽግ ሲቆፈር ያየ ወታደር ተገኘ። ትልቁና ዋናው ችግር ግን ኢትዮጵያውያን የጉልበት ሥራ ከበሽታ በላይ አጥብቀው የሚጠሉ መሆናቸው ነበር። ራስ ካሳ በዚህ በእንግሊዞች ኤምባሲ ምሽግ ሲቆፈር ባየ ወታደር ተቆጣጣሪነት ምሽጉ እንዲቆፈር ሁሉም ሹሞች የምሽጉን አቆፋፈር ቆመው እንዲያዩና እንዲያጠኑ ካዘዙ በኋላ ሙሉ ኃላፊነቱንም ለቀኝ አዝማች አበበ አሳልፎ ሰጡ። ምስኪን ቀኝ አዝማች አበበ ቀኑ ሙሉ ከድንኳን ወደ ድንኳን እየሮጠ ሹማምንቱን የምሽጉን አቆፋፈር እንዲመለከቱ ሲማጸኑ አለ። ቀኝ አዝማች አበበ እንዲህ ቀኑ ሙሉ ሲሮጥ የዋለበት ልመና ውጤት አሳዛኝ ነበር። ከሰባ ሺው ጦር ውስጥ ሊቆፈር ወደ ታሰበው ምሽግ ቦታ ብቅ ያሉት ጥቂት ሹሞች ብቻ ነበሩ። የቀሩት ሹሞች ራስ ካሳ እኛ ለማዘዝ ምንም መብት የለውም ብለው እንዲሁ በየድንኳናቸው ወሬያቸውን ሲሰልቁ አሉ። ብዙም ሳይቆይ ሌላ ሁለተኛ ችግር ተፈጠረ። ያም ችግር ምሽጉን ማን ነው የሚቆፍረው? እንደገና ምሽጉን ቆፋሪ ሰው ሲፈልጉ ቆይተው በመጨረሻ ላይ አንድ ባሪያ ያገኙና ይዘውት መጡ። እንግዲህ ከአውሮፕላን ቦምብ ውርጅብኝ መከላከያ ወይም መደበቂያ ምሽግ በአንድ ባሪያ ጉልበት መቆፈር አለበት ማለት ነው። አንድ ሰው ብቻውን ምሽጉን ሲቆፍር ሌሎቹ ቆመው እያዩ ይስቁ ነበር። ትልቁ ኃላፊነት የተሰጠው ቀኝ አዝማች አበበም ቢሆን ችግሩ ይህን ያህል ያስጨነቀው አይመስልም። እሱም ከመሰል ጓደኞቹ ጋር ቆሞ እያወራ ይስቅ ነበር። እንደማየው ይሄ ምስኪን ባሪያ ይህንን ምሽግ በሳምንትም ቆፍሮ አጨርሶም።